እንዴት ናችሁ? አይኒ ነኝ ከኢንስፓየር አበሻ። በዛሬው ዕለት ላወራችሁ የፈለጉት ነገር እድሜያቸው ከ13 እስከ 18 ለሆኑ ቲኔጀሮች እንዴት ነው ስርዓት የምናስይዛቸው? ስርዓትን በተመለከተ ብቻ ነው ማውራው። ቲኔጀሮችን ስንመለከት በጣም ብዙ የተለያዩ ተግዳሮቶች ሊኖሩ ይችላሉ፣ ከቤተሰብ ጋር የሚያሳልፉት ነገር ማለት ነው። እና እዛ ውስጥ ብዙ አልገባም፣ ምክንያቱም እንደሚረዝም ስለማቅ ርዕሱ። ጥያቄ ካላችሁ በዛ ላይ ሌላ ጊዜ እናወራለን። አሁን ግን ላወራ የፈለግኩት ስርዓትን በተመለከተ ቲኔጀር ልጆቻችን በማይሰሙን ሰዓት እንዴት ሃንድል እናርጋቸው የሚለውን ማለት ነው። መጀመሪያ ነገር እንግዲህ ቲኔጀር ልጆቻችን ምን አይነት ባህሪ ያላቸው የሚለውን ለማየት ከአስተዳደጋቸው ይነሳል ብዬ አስባለሁ። ከልጅነታቸው ጀምሮ ፍቅር ሰጥተን በሰላም ደስ በሚል ቤት ውስጥ ካሳደግናቸው፣ እናትና አባት ደግሞ አንድ ገጽ ሆነው እየተመካከሩ ካሳደግናቸው፣ ብዙ ጊዜ የሆነ ፈተናን ቢያመጡብን ከፍ እያሉ ሲሄዱ ችግርን ቢኖር ራሱ እናትና አባት አንድ ሆነው አላማቸውን አንድ አድርገው ማለት ነው በዚህ በልጆች አስተዳደግ ላይ ልጁን ወይም ልጅቱን ማስተካከል ይችላል። ወደሚፈልጉት መንገድ ለመሄድ ብዙ አይቸገሩም ብዬ አስባለሁ። እና ምናልባት የዛ ችግር ካለ ባልና ሚስት አንድ ሆነ ካልሆነ ነገሮችን እያደረግን ያለ ነው፣ እሱ ላይ መስራት አለብን ብዬ አምናለሁ። ከዛ ውጪ በጣም ደጋግም የምለው ነገር ሁለት ነገር ነው። ልጆችን ስናሳድግ አንደኛ ሁሌም እናትና አባት በልጆች አስተዳደግ ላይ በሚሰራው ስራ ሁሉ አንድ ገጽ መሆን አለባቸው። አንድ አይነት ነገር እናት የምትለውን ነገር አባት መደገፍ አለበት፣ አባት የሚለውን ደግሞ እናት መደገፍ አለባት። ግን ዝም ብለን በደፈና ሳይሆን የምንደግፈው መጀመሪያ እናትና አባት ቁጭ ብለን ተነጋግረን በምን መልክ ነው ልጆቻችን የምናሳድገው፣ እንደዚህ ካሉ ምንድን ነው የምናደርገው። የሆነ ጥያቄ ደግሞ ልጆች ከጠየቁን ቆይ እስኪ ከአባትሽ ጋር ተማክሬ መልስ እሰጥሻለሁ ማለት መቻል አለብን። በተለይ ቲኔጀሮች ላይ ለየብቻ በጣም መጠየቅ ይወዳሉ እና ማሚ እሺ ብላኛለች አንተ እሺ ካልከኝ ማለት ይወዳሉ። እና እዛ ላይ በጣም ጥንቃቄ ያስፈልገናል። ተወያይተን ነው መልስ የምንሰጥሽ ማለት መቻል አለብን ሁልጊዜም። አንደኛ እንደዛ በምናደርግ ሰዓት ባላችን እንደምናከብረው የቤቱ ራስ እንደሆነ ይገነዘባል። እና ልጅም ደግሞ በቃ ዳዲ ካልፈቀደ እኮ ማሚ አትፈቅድልኝም የሚለውን ያንን የመከባበርና ፍቅር በመሀላችን እንዳለ ታያለች ማለት ነው። እና ያ በጣም አስፈላጊ ነው። ከዛ ውጪ የእናትና አባት በሰላም መኖር ቤት ውስጥ ራሱ አለመጣላት፣ አለመጨቃጨቅ፣ አለመነታረክ፣ ፍቅር መስጠት። አባት በጣም ልጆቹን ሲወድ ሚስቱን ሲወድ በዛውም ልጆቹ እሱን ልጆቹ አባት ሚስቱን ሲወድ ልጆች አንድ የሚገነዘቡት ነገር ምንድን ነው? ሴኪሪቲ ይሰማቸዋል። ማለት መተማመን ነገር የኔ እናትና አባት እኮ በጣም ነው የሚዋደዱት፣ መቼም እኮ አይለያዩም። በጣም በቃ የሆነ ስርዓት ባለው ቤት ውስጥ ሲያድጉ፣ ምንም የማይጨነቁበት አይነት ቤት ውስጥ ሲያድጉ ልጆች በጣም ነው ደስ የሚላቸው። ደስታ ብቻ ሳይሆን በራስ መተማመናቸው በጣም ይጨምራል። የሆነ ደስተኛ ልጆች ነው የሚሆኑት ብቻ። እና ብዙ ቲኔጀሮች የሚያመጡት ፈተናና ችግር እኛ ልጆች ላይ አናያቸውም፣ በጣም ፍቅርና ሰላም የሞላው ቤት ውስጥ ካደጉ ማለት ነው። ሌላው ደግሞ ሁለተኛው ነገር የምለው ምንድነው ለልጆቻችን ጊዜ እንስጥ ነው። ይሄ እውነት ለመናገር ቲኔጀሮችን የሚከተል አሁን ለምሳሌ ሴት ልጅም ትኑረን ወንድም ልጅ ይኑረን የሆነ ነገር ከፈለገ እዚህ ቦታ ውሰጂኝ ማሚ እንዲህ ማድረግ ፈልጋለሁ እንደዚህ መስራት ፈልጋለሁ ካሉ ሁሌ ቢዚ ከሆንባቸውና ለእነሱ ጊዜ ካልሰጠናቸው በጣም ነው የሚበሳጩበት። እና 18 ብቻ እስከሆን በጣም ቸኩያለሁ፣ መኪና መንዳት ብቻ እስክችል በጣም ቸኩያለሁ፣ እንደፈለገኝ የፈለግኩት ቦታ እንዴት አንቺ አትወስደኝም አንተ አትወስደኝም ውስጥ መግባት የለባቸውም ልጆች። እንደዛ ነገር ውስጥ ከገቡና ከሰማን ያ ማለት እኛን ጥለው ለመሄድ በጣም እየተጣደፉ ነው ማለት ነው። እና ያ ባይሆን ይመረጣል። እና እርግጥ ነው ይሄ ግን ስላችሁ ሁሉም ልጅ ከእናትና ከአባቱ ጋር ሁሉ ጊዜ ፒስፉል ሆኖ ደስ ብሎት በፍቅር ይኖራል ማለት አይደለም። ያው እንደምናውቀው ቲኔጀሮች የሆርሞን ነገር አለ፣ የእድገት ጉዳይ አለ፣ ብዙ ነገር አለ የሚያልፉበት ነገር። እና አንዳንድ ጊዜ ቶሎ ሊበሳጩ ይችላሉ፣ ቶሎ ሊናደዱ ይችላሉ፣ ቶሎ እነሱ የሚፈልጉት ነገር ብቻ እንዲሆን ይፈልጋሉ፣ ኖ በምንላቸው ሰዓት ይበሳጫሉ። እና እንደዛ ስላደረጉ እኛ መናደድ የለብንም፣ ምክንያቱም እኛ ለእነሱ የሚጠቅመውንና ጥሩ የሆነውን ነገር እናውቃለን። የስ ማለት ሲገባን የስ እንላለን፣ ኖ ማለት ሲገባን ኖ እንላለን። ኖ ባን ሰዓት ስለተበሳጩ ጥሩ ሪሌሽንሽፕ ከልጆቻችን ጋር የለንም ማለት አይደለም። እንደ እናትና እንደ አባት ማድረግ የሚገባንን ነገር እያደረግን ነው ማለት ነው። ስለዚህ እነኝን ነገሮች መለየት አለብን ማለት ነው። እንግዲህ ስርዓትን በተመለከተ ማለት ነው በጣም ብዙ ጊዜ ብዙ ቤተሰብ የሚቸገረው ብዬ የማስበው ቴክኖሎጂን በተመለከተ ነው። በተለይ
እድሜያቸው ከ13 እስከ18 ያሉ ልጆች ላይ ብዙ ጊዜ ስልክ የምንሰጥበት እድሜ ነው። ስለዚህ በቃ ያን የስልክ አጠቃቀም ብዙ ጊዜ ሶሻል ሚዲያ ላይ ማጥፋት፣ ብዙ ጊዜ ስልክ ላይ ማጥፋት፣ ቤተሰብን አለመስማት፣ ለሊት ከእንቅልፋቸው ተነስተው ሙቪ ማየት እና እንዲህ አይነት ነገሮች ሊከሰቱ ይችላሉ። እውነት ለመናገር ቴክኖሎጂን በተመለከተ 100% እኛ ኮንትሮሉን መውሰድ መቻል አለብን፣ ወላጆች ማለት ነው። 100% ማለት ስልካቸው ላይ ሪስትሪክሽን መክተት እንችላለን። ከተወሰነ ምሽት በኋላ ምንም አይነት ነገር አክሰስ እንዳይኖራቸው ስልካቸው ላይ። ከዛ ውጪ ደግሞ የተወሰኑ አፖችን ማግኘት እንዳይችሉ ማድረግ እንችላለን። ሶሻል ሚዲያውን በጣም አብዝተው ሶሻል ሚዲያ ላይ ጊዜ እያጠፉ ትምህርታቸውን አፌክት እያደረጋቸው ከሆነ ሶሻል ሚዲያቸው ዲሊት ማድረግ እንችላለን። እና ፓወሩና ኃይሉ እኛ ጋር ያለው ለስልኩ ምን ከፍል እኛ ነን እንደለ እኛ ነን አይደል? ያን ስልክ አንስተን የሰጠናቸው በየወሩም እየከፈልን ያለ ነው እኛ ነን አይደል? ስለዚህ ፓወር እኛ ጋር ያለ። ቲኔጀርን ስታስቡ እንዴት ይዩት መሰላችሁ? ሁሉ ጊዜም ቢሆን እነኚህ ልጆች በእኛ ስር ናቸው ያሉት። ግን ያ ማለት በጸብ መልኩ፣ በጭቅጭቅ መልኩ እኔ ምልህ መስማት አለብህ በዛ መንፈስ መሆን የለበትም። ግን በመወያየት መልኩ የኔ ቆንጆ የኔ ልጅ ይህን ማድረግ ላንቺ ብዬ እንዲህ እንዲህማ አይሆንም፣ በቃ ይሄ ነው ይሄ ነው። ልትበሳጭ ትችላለች፣ ልትናደድ ትችላለች፣ ልታኮርፍ ትችላለች። ነገ ተመልሳ ትመጣለች፣ የትም አትሄድም። ምክንያቱም በተለይ ከቲኔጀር ልጆቻችሁ ጋር እንድትወደኝ ጓደኛዋ እንድታረገኝ እያን የምናረገው ነገር ይጎዳናል። እርግጥ ነው መግባባት አለብን፣ አብረን መጫወት አለብን፣ መሳቅ መደሰት ፈን ማድረግ አለብን አይደለም? ጥሩ ነው እሱ ነገር ሁሉ ማለት ነው። ግን የሆነ ሊሚት ግን መኖር አለበት። እንዳትንቀን ያች ልጅ ማለት ነው። እናት መሆኔን እንዳትረሳው፣ የእናትነት ቦታዬ ላይ ሲሪየስ መሆን እንዳለብኝ፣ ኖ ማለት የሚገባኝ ነገር ላይ እንዳታታልለኝ መጠንቀቅ አለብኝ። አንዳንዴ ሪሌሽንሽፓችን በጣም ቆንጆ ሲሆን እንዘናጋለን እና እንዳታታልለን። ምክንያቱም አንደኛ ባይደወይ ልጆች በጣም ይዋሻሉ። የፈለገ ቢሆን በቃ የሆነ የሚያሳምሩት ነገር አላቸው እና እምነት ዝም ብለን በልጆቻችን ላይ መጣል የለብንም። ለምን? ልጆች ስለሆኑ ብዙም ክፉና ደጉን አይለዩትም፣ የውሸትን ነገር ማለት ነው። እና ሁሌ የሚዋሻሉ ማለት አይደለም፣ ግን አንዳንድ ጊዜ የሆነ የሚፈልጉትን ለማግኘት እኛን ማኒፕሌት ሊያደርጉን ስለሚችሉ ጥንቃቄ ማድረግ አለብን እና በማስተዋል ነገሮችን ማየትና መስማት አለብን። ወደፊት ከፍ ሲሉ ውሸታም ይሆናሉ ማለት አይደለም፣ ግን አሁን በዚህ እድሜያቸው ግን እኛ እንድናምናቸው የሚያደርጉት ነገር ነው ታማኝነትን የሚያሰጣቸው እንጂ እኛ ዝም ብለን ተነስተን ለነሱ እምነት አንሰጥም። በሚሰሩት ስራ በተለይ ከዚህ በፊት ዋሽተውን ከሆነ ሙሉ በሙሉ አንዴ ዋሽተኛለች በቃ ትቻታለሁ አምኛታለሁ ማለት አንችልም። አንዴ ከዋሸችን ያቺ ልጅ ወይም ያ ልጅ አንዴ ከዋሸን ከዛ በኋላ ያንን ትረስት ከኛ የሚያገኘው እርን በማድረግ ነው። ማለት ታማኝ ሆኖ ሲገኝ፣ ቃሉን ሲያከብር፣ ስልኩን ለምሳሌ የማይሆን ነገር ስልኩ ላይ አግኝተን ከሆነ እዛ ልጅ ላይ ከዛ እንዲህ ሁለተኛ እኮ አላረግም ማሚ እንደዚህ ሁለተኛ ነገር አላረግም ካለም በኋላ ሳያደርግ ሲቀር ስናየው ምናምን እያመን ነው እንመጣለን ማለት ነው። ግን ሁሌም ቲኔጀር ልጆችን በተመለከተ ሁሉ ጊዜም ሙሉ በሙሉ እምነት መጣል የለብንም። ሁሌም በጥንቃቄ ነው ነገሮችን ማየት ያለብን። ያ ለእነሱ መንገድ የለብንም፣ ግን እኛ ነገሮችን በጥንቃቄና በማስተዋል ነው ማድረግ ያለብን። እሺ፣ ስርዓትን በተመለከተ ምንድን ነው? እንግዲህ ስርዓትን በተመለከተ በጣም ብዙ ጊዜ እንግዲህ በዚህ እድሜ የሚሰራው ማለት ነው ብዙ ነገር በውይይት ነው። ለምሳሌ በሳምንት አንድ ቀን ስብሰባ ማድረግ እንችላለን ከልጆች ጋራ። ማሻሻል ያለባቸው ባህሪያቶች ካሉ እኛም ጋር እኮ ሊሆን ይችላል ያ መሻሻል ያለበት። ለምሳሌ ዳዲ ዝም ብለህ ቶሎ ትቆጣኛለህ ወይ ትጨዋለህ ልትል ትችላለች ልጅ፣ ወይም እናቷ ሊሆን ነገር ልትል ትችላለች። እና እናትም የራሷ ነገር ላይ ትሰራለች ታሻሽላለች፣ ልጅም የራሱ ነገር ላይ ያሻሽላል ይሰራል ማለት ነው። እና ያው ምንድን ነው መስራት እኛ በዚህ እድሜ ያሉ ልጆች ላይ ብዙ የምንጠብቀው ነገር አለ አይደለ? ከ4 ዓመት በኋላ ትምህርት ቤት ጨርሰው ወደ ኮሌጅ ሊሄዱ ነው። እና ስለዚህ ብዙ መስራት ያለባቸው ማድረግ ያለባቸው ነገሮች ስላሉ ከ5 ዓመት በኋላ መሰለኝ ገስ የሚጨርሱት እና ብዙ ነገር ማድረግ ያለባቸው ነገሮች ስላሉ እነኝን ልጆች መርዳት መቻል አለብን። እና የሆነ ነገር አችግ ማድረግ አለባቸው። ጎል ያስፈልጋቸዋል፣ ራዕይ ያስፈልጋቸዋል። እና ራዕያቸውን እንዲጽፉ እነሱ መርዳት አለብን። ከዛ ውጪ ጥፋት ምናምን የሚባለውን ነገር እውነት ለመናገር ቀድመን ጥፋት ሊሆኑ የሚችሉ ነገሮችን ወይም ላይሰሩ የሚችሏቸውን ነገሮች ቀድመን ጽፈን 10 ነገር ሊሆን ይችላል ጽፈን እነሱ ስልካቸው ላይ ሊያስቀምጡት ይችላሉ፣ ወይ እኛ ስልክ ላይ ወይ በስልክ ልንጻጻፍ እንችላለን። ተቀምጦ ከዛ በኋላ በየቀኑ ያን ነገር አድርገው በሳምንት አንድ ጊዜ ያን የሚፈልጉትን ነገር ለእነሱ እኛ ደግሞ እናደርጋለን ማለት ነው። እነሱ ሲያደርጉ እኛም እናደርጋለን።
ግልጽ ነው። ሌላው ብዙ ጊዜ ማለት ነው አሁን ለምሳሌ ቤት አጽዳልኝ ብለን ልጃችንን ብንጠይቀው እኔ ደክሞኛል ምናምን ካለ መጨቀጨቅ ያስፈልግም፣ ዝም ማለት። በሌላ ጊዜ የ14 ወይ 15 ዓመት ልጅ መጥቶ ዳዲ ወይ ማሚ እንደዚህ ፈልጌ ነበር ወይ ሙሉ ሰጅኝና ይሄን ላድርግ ሲል አይ ዛሬ ደክሞኛል እኔ አልችልም። ለምን እንደምንለው ታውቃላችሁ? ከዚህ በፊት ቤት አጽዳ ስንለው ያ ልጅ ደክሞኛል ስላለን እኛም ደስ መልስ እንሰጠዋለን ማለት ነው። በዛ መልኩ ማስተማር እንችላለን። እና ጭቅጭቅ ምናምን በሌለው መልኩ በቃ አሁን ደክሞኛል ስላለኝ እኔም ደግሞ የሚፈልገው ነገር ላይ ዛሬ ደክሞኛል ማለት መቻል አለብኝ። ስለዚህ ምን ይገባዋል መሰላችሁ? እኔ ካልሰጠው እኔም ማግኘት አልችልም የሚለውን ሀሳብ ጭንቅላት ውስጥ እንዲያስገባ ማስገባት እንዲችል ይሆናል ማለት ነው። እንግዲህ የሚያጋጥሙን ተግዳሮቶች እርግጠኛ ነኝ በጣም እንደ ልጆቹ እንዳስተዳደጋችን በጣም የተለያዩ ናቸው ብዬ አስባለሁኝ። ስርዓት ማስያዝ ግን ከባድ ነገር አይደለም። እኛ የምንፈልገውን ነገር በህግ መልኩ ሰርተን የቤቱ ህግ ይሄ ነው፣ ይሄ መከተል አለብህ፣ ይህን ካልተከተልክ እነኚህ ነገሮች አታገኝም እና እርን ማድረግ የሚችለውን ነገር በሳምንት እንዳያገኝ ማድረግ እንችላለን ማለት ነው። እና ስልጣኑ እኛ ጋር ነው ያለው። አንፍራቸው ልጆቻችንን፣ ምንም ያመጡት ነገር የለም። በፍቅር ሁሉን ነገር እናድርገው፣ በጣም እንወያይ፣ በጣም ጊዜ አብረናቸው እናሳልፍ። በየቀኑ በተቻለ መጠን የቤተሰብ ጨዋታዎችን ልንጫወት እንችላለን፣ ወይም የሆነ ቦታ ሞል ስንሄድ አብረን ዋክ እያደረግን ማውራት እንችላለን። በቃ ለልጆቻችን በጣም ጊዜ እንስጣቸው እና ጊዜ ከሰጠናቸው ልጆቻችን የኛ ናቸው፣ ጊዜ ካሰጠናቸው ግን የኛ ልጆች አይደሉም። ጊዜ የሰጣቸው ሰው ነው የሚወስድብን። ቴሌቪዥን ከሆነ ጊዜ የሰጣቸው የቴሌቪዥን ላይ እዛ የሚያዩትን ሙቪም ሆነ ጌምም ሆነ ዋትኤቨር የሚያዩትን ነገር ነው የሚሆኑት። እሱ ነው ይዞብን የሚሄደው እና እኛ ጊዜ ከሰጠናቸው እና ከኛ ጋር ከሆነ ብዙ ጊዜ እያሳለፉ ያሉት ልጆች እኛ የምንፈልገው ነገር ነው የሚሆኑት። እኛ ወደምንወደው ነገር ነው የሚያደሉት። እና እርግጠኛ ነኝ የተለያዩ ፈተናዎች እና ተግዳሮቶች እያጋጠማችሁ ነው ብዬ አስባለሁ። በቲኔጀሮቻችሁ ላይ ጥያቄ ካላችሁ ጠይቁ፣ ከዛ ውጭ ሀሳብ ካላችሁ ስጡ። ለሰጣችሁኝ ጊዜ እጅግ በጣም ነው የማመሰግነው። እንግዲህ ለዛሬው በዚሁ ይብቃን። እንደተለመደው ይህን ቪዲዮ ከወደዳችሁ ሼር አድርጉ። መልካም ቀን። በሌላ ቪዲዮ እስክንገናኝ ድረስ ባይ።